እና ምንም እኮ የሚካበር ነገር የለውም። ማንኛውም ሰው ተጋብቶ እንደሚለያየው ተጋብተ ሰላም ጤና ስትልን ውድ ያሙራው ቤተሰቦች በመላው ዓለም ትገኙ እንዴት ናችሁልኝ? እኔ ደህና ነኝ። እንግዲህ ብዙ ነገሮችን እንሰማለን፣ ብዙ አዳዲስ ነገሮችም ይፈጠራሉ። አንዳንዴ ግን የማናስበውና በፍጹም ይሆናል የማንለው ነገር ሲፈጠር ደግሞ ውስጣችን ይነካል ማለት ነው። ስለዚህ ኢሳም ሀበሻ ምንድነው ያጋጠመው? ከባለቤቱ ጋርስ ምንድነው የተፈጠረው ጉዳይ? እና የመለያየታቸውስ ምክንያት ምንድነው? እነዚህ ጉዳዮችን እናያለን ማለት ነው። ከኔ ጋር እስከ መጨረሻ እንድትሆኑ ጠይቃለሁ። እንዲሁም ከራሱ አንደበት ያለውን ነገርም እንሰማለን ማለት ነው። እንግዲህ ወደ ጉዳዩ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ላለው አብራችሁኝ ሁኑ። የተገደድኩበት ምክንያት ስላለ እሱን አንተ ሚዲያ ላይ ማውራት ይኖርብኛል። ሀቁ ይሄ ነው። እኔና የልጆቼ እናት አብረን የኖርን በነበረበት ወቅት የዛሬ 3 ዓመት ከስድስት ወር በላይ ሆኖናል ከተለያየን። አዎ 2ቱን ዓመት ልጅ ለማሳደግ አብረን የኖርንበት ወቅት ነው። እንግዲህ እንደሰማችሁት ነው ኢሳም ሀበሻ በየኢንተርቪው ማለት ከዚህ በፊትም ከፊልም ዓለም ወጥቻለሁ ብሎ በተናገረበት ሰዓት ራሱ ባለቤቴ ለኔ ጥሩ ነገር ነች፣ ብዙ ነገር ሰፖርት አግዛኛለች፣ ከኋላ የሆነች እና አሁን ላለሁበት ለደረስኩበት ነገር ሁሉ ባለቤቴ ከጎኔ በመሆን አግዛኛለች እያለ ነበር የሚናገረው። እንግዲህ አሁን ደግሞ ስሰሙ የዛሬ 3 ዓመት ነው የተለያየ ነው የሚለው። አንድ ቤት ውስጥ ተለያይተን ለልጆች ስንል ይኖር ነው ሀያት አለ። አሁን ላይ ይህን ማውራት ግድ ነው። ለምን እንደማውራ የሚሰማው አካል የሚገባው ነገር ይኖራል ብዬ አስባለሁ። አስፈላጊ ከሆነ ደግሞ ወደፊት ማብራራበት መንገድ እንዳለ ገልጫለሁ። አመት ከስድስት ወር በላይ እናቴ ቤት ነው የኖርኩት። አመት ከስድስት ወር ሆኖኛል ወደ እናቴ ቤት ከሄድኩ። ኒካህ ካወረድኩ ኦልሞስት 8 ዓመት ሆኖኛል። ማነው 8 ወር ሆኖኛል። አጠቃላይ ኖር ነው 8 ዓመት። የማማዬ ልጅ እድሜ ነው። እንግዲህ ኒካህ ማለት ያው ቃሉ ለማይገባችሁ ያው ቀለበት ወይ ደግሞ ቃል ኪዳን እንደማለት ነው። ይህን ቃል ኪዳንን ካወረድኩ 8 ወር ሆኖኛል ነው የሚለው። እንግዲህ በ8 ወር ውስጥ እስካሁን ድረስ ከተለያይተዋል ማለት ነው። እኔ እንዲሁም ሳስበው ሁለተኛው ሄኖክ ወይ ደግሞ ፓርት 2 ሆኖብን የመጣ አይነት ሆኖ ነው። በጣም እየገረመኝ ነው። ከሚታሰበው ከእኛ ካቀር ነው እና ከሰማ ነው ወይ ካሰብ ነው በላይ ነው የሚሆነው። እና ኒካህ ካወረድኩ ኦልሞስት 7 ወር ኦልሞስት ገደማ ሆኖታል። ያለው ሀቅ ይሄ ነው። አሁን አግብቼ ተረጋግቼ እየኖርኩ ነው። ካገባሁኝ እዚህ አንተ የምትቀርጽበት ቤት ከገባን ኦልሞስት 4 ወር 3 ወር አካባቢ ሆኖናል። አልሐምዱሊላህ ተረጋግቼ እየኖርኩ ነው ያለሁት። ይህንን ማሳወቅ ለጊዜው ምክንያቱን ባልገልጸውም የተገደልኩበት ምክንያት አለ። እንደዚህ መግለጽ የግድ የሆነብኝ ምክንያት እንግዲህ መግለጽ ያለብኝ ማለት ምን እኛ የእሱን እንትን ህይወት መገምገም ወይ ደግሞ እሱ ያለበት ሁኔታ ማወቅ፣ ምናልባት ለሌሎች ሴቶች ይሄን ነገር እንዲያውቁለት ፈልጎም ሊሆን ይችላል፣ አላውቅም። እንግዲህ ይሄን ነገር ወጥቼ መናገር አለብኝ ብዬ ነው። እንግዲህ የልጆቹን እናት ያው ፈቷታል ማለት ነው በሚገርም ሁኔታ። እንግዲህ ባለቤቱ አዲሷ ማለት ነው እመቤት መሊካ እዚህ ፊት ለፊቴ ነው የምትገኘው ብሏል፣ አስተዋውቋል በሚዲያ ጭምር ነው። ይሄ ነገር ደግሞ ያለ ማለት ከዚህ በፊት የነበረችውን የልጆቹን እናት ሞራልስ አይነካም ወይ የሚባልም ነገር አለ እና በዚህ ጉዳይ ላይ ምን የሚያሰብበት ነገር አይመስልም። ስለዚህ አንዳንዴ ከዚህ በፊት ያሳለፍነውን የፍቅር ታሪክ ግልጽ አድርገን ማለት እንደዚሁ ሞራል በሚነካ መልኩ ማቅረባችን ምንድን ነው? ትርጉሙስ ምንድን ነው? ለሱ የሚሰጠው ስሜትስ ምንድን ነው? ቻለሁ እህቴ ጓደኛዬ ሚስጥረኛ ብዬ አውርቻለሁ። እመቤት መሊካ አልሐምዱሊላህ ከእመቤት መሊካ ጋር ተጋብተን አሁን እየኖርን ነው። ደስተኛ ነኝ። አልሐምዱሊላህ አልሐምዱሊላህ።
እስኪ በምንድን ነው የተለያያችሁት? ምንድን ነው የተፈጠረው ነገር? ምናምን ተብሎ ቢጠየቅ ምንድን ነው ሊመልስ የሚችለው? አሁንም ዲቴል ብዙ ማውራት አልፈልግም። በባልና ሚስት መሀል ያለን እውነት አንድ ባል ያውቃል፣ ሁለት ሚስት ያውቃለች፣ ሶስተኛውን አላህ ያውቃል። እዛ ውስጥ ገብቶ ይሄ ነው ማለት አያስፈልግም። አስፈላጊ በሆነ ሰዓት በወቅቱ የሚወሩ ነገሮች ካሉ አውራለሁ። በእኔ ዝም ማለት ውስጥ የሌሎችም ሰዎች ህይወት እንዲናጋ አያስፈልግም። ኦፍኮርስ በደል ካለ እኮ ፍርድ ቤት ነው የምትሄደው። የልጆች ኢሹ አለ፣ ሁሌም እመኝለታለሁ። ለልጆች መልካም እናት እንድትሆን በጣም እመኛለሁ። አላህ ፈቀደው መጠን መልካም አባት ለመሆን እሞክራለሁ። ተለያይተህ ልትለያይ አትችልም፣ ልጅ አለ እና በተቻለ መጠን ነገሮችን አላህን ፈርተህ በተረጋጋ ስሜት ብታይ ያ ነው የሚመስለኝ ያለው እና አንተ ቅደም ለጠየከኝ ኦፍኮርስ ከአመት ከስድስት ወር ማን አመት ከስድስት ወር በላይ ከቤት ወጥቻለሁ የለውም። ኢንፋክት ነጩ እሱ ነው ሐቁ ማለት ነው። ከዛ በፊት ሁለት ወር አጠቃላይ እኮ ሶስት አመት ከስድስት ወር ተለያይተናል ማለት ነው። አሁን ይህንን ማውራት የተገደድኩበት ምክንያት አለም ብያለፍኩት ሪዝን አለኝ። አንተ ዝም ስትል አንተ ውስጥ ሐቅ የለም ማለት አይደለም። አንተ ዝም ስትል ዝም በማለት ውስጥ የአላህን ነገር ያስቀደም እኮ ነገር ይኖራል እንጂ ዝም ያለ ውሃ ውስጥ የሆነ ነገር የለም ብለህ ትጠረጥራለህ። እና ምንም እኮ የሚካበድ ነገር የለውም። ማንኛውም ሰው ተጋብቶ እንደሚለያየው ተጋብተን ተለያይተናል። ከዚህ ያለፈ መሪውስ የለም። እንትን ነው ስትግባባ ነው አንተ ፈቃደኛ ስለሆንክ ወይም አንተ ስለተመቸ ብቻ ሚስት የሚፈታ ይህን ኢሹ ደግሞ አዘ ሙስሊም ወታ የምታወራውም ኢሹ አለ። አሁንም እንዳወራ ስለተገደድኩ ነው። ከዛ መልስ ግን እንደ ሁሉም አይወራም ተሆን የሚሻለው ሀቢቢ። አይ በቃ እኛም ትተነዋል። መልካምን እድል መልካም ጋብቻ ምናምን የአብርሃም የሳራ ምናምን ነገር እንደዛ አይነት ነገሮችን እንላለን። እንግዲህ ኢሳም ሀበሻ ማለት ነው። ባለቤቱ ዲዛይነር ነች። ከዚህ ማለት አዲሷ ሳትሆን ከዚህ በፊት የነበረችው ማለት ነው። ፎዚያ አወል ማለት ነው። ፎዚያ አወል ዲዛይነር ነች። በእስላማዊ ፊልሞች ላይ ትተውን ነበረ። አሁንም በተሰጣት ስክሪፕት ላይ የራሷን ውድ እንትን ልምምድ እያደረገች ትገኛለች ማለት ነው። ውድ አሞራው ቤተሰቦች በተለይም የእስልምና እምነት ተከታዮች በአጠቃላይ እንኳን ለኢድ አላድሃ አረፋ አደረሳችሁ እንላለን ማለት ነው። እንደ አሞራው መዝናኛ እንግዲህ ብዙ አርቲስቶች እንደዚሁ ይገናኛሉ፣ ይለያያሉ። በጣም በጣም በሚገርም ሁኔታ በሚሰቀጥጥ ማለት ነው። እንግዲህ 8 ዓመታችን ነው የተለያየ ነው። ቤት ውስጥ አብረን አንሆንም፣ የልጆች ጉዳይ ነበረን ምናምን ብዙ ብዙ ነገሮችን ብሏል ኢሳም ሀበሻ ማለት ነው። እንግዲህ ያድርግልህ፣ እኛ ምንም አንልም። አንተም የተሳካ ህይወትም እንመኝልሃለን። በነገራችን ላይ ከምንም በላይ አንዳንዴ በሰዎች ህይወት ማለት ነው ሰዎች ይጋባሉ፣ ይፋታሉ፣ ይጣላሉ፣ አብረው ይኖራሉ፣ ይፋቀራሉ። ነገር ግን ተጋብተው በፍቅር ኖረው የተለያዩ ሰዎች ከዛ በኋላ የሚመጡ እዛኛው የተፋታው ሰው ጋር የሚጋቡ ሰዎች እኔ ላይስ ምን ይደርሳል የሚለውን ነገር በጣም መጠንቀቅ ይኖርባቸዋል። ምክንያቱም ምናልባት አሁን ኢሳም ሀበሻ ከሚስቱ ጋር ያለያየው ነገር በአዲሷ ላይ ሊመጣም ላይመጣም ስለሚችል አዲሷዬ እንግዲህ ተጠንቀቀሽ ካሁን በኋላ ከባለቤቱ ጋር የተፋታባቸውን ሁኔታዎችን ማለትም ታውቂያለሽ። ስለዚህ በእነዚህ ጉዳዮች ላይ ጥንቃቄ ማድረግ ይኖርብሻል ማለት ነው። ከበፊት ባለቤቱ ያላገኘው ነገር ካለ ካንቺ ሊያገኝ ስለሚችል በዚህ ጉዳይ ላይ ተጠንቅቀሽ ማለት ነው ትዳርሽን አዲሱ ጎጆሽን ማስቀጠል ትችያለሽ ማለት ነው። እንግዲህ ለትዝታ ከዚህ በፊት ቆየት ያለ ያው ፎዚያ ማለት ነው የቀድሞ ባለቤቱ ከኢሳም ጋር እንዴት ተገናኛችሁ ለሚለው ጥያቄ የመለሰችውን መልስ እጋብዛችኋለሁ። አብራችሁኝ ሁኑ። እንግዲህ ፕሮግራማችንም እያለቀ ነው። እስኪ ስሟት ነው የተገናኘነው ማለት ትምህርት ቤት ነው። ሶስተኛው ሁለተኛው መልሻለሁ። ሶስተኛው ኢሳም ወይም ባለቤትሽ አለማዊ ፊልም ላይ ከሴቶች ጋር ሲሰራ አትቀኝም ነበር። አሁንስ ማቆሙ ምን ተሰማሽ? ማንም የተረጋጋ ህይወት ይፈልጋል። ያ ማለት ቀን አለ አይደለም? አልቀናም ነበር፣ ምክንያቱም ከካሜራ ጀርባ ብዙ ሰዎች አሉ።
እና እዛ ቦታ ላይ የሚፈጠረው ለኔ ማሰራረጅም ያለው ካራክተር እንግዲህ እሷ ቀናለው ነው ያለችው። እሱ ፊልም ካቆመ ደግሞ 2 አመቱ ነው። እንግዲህ ከዛ በፊት ያው ግንኙነት ነበራቸው ማለት ነው፣ እሷ እንደተናገረችው ማለት ነው። ውድ ያሙራ ቤተሰቦች፣ ውድ ታዳሚያን ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ በማድረግ የቤቱ አድማቂ እንድትሆኑላለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ። ደህና ሁኑልኝ።